ብርቅዬዎቹ እንግዲህ ከች ብለዋል ማለት ነው። ሀይሚና ብሩክ ሀዋሳ ከገቡ በኋላ እንግዲህ ዛሬ ከች ብለዋል። እንግዲህ እጅግ በጣም ደስ የሚል ጊዜ እንደሚያሳልፉ ተስፋ አደርጋለሁ። በአዲስ ቪዲዮ በብሩክ ቤት ጠብቁኝ ብለዋል ማለት ነው። እንዲሁም ስለ ናታንና ስለ ብሩክ ያለውን ሁኔታ አስመልክቶ የሆነ መልእክት እምለዋለሁ ማለት ነው። ቪዲዮን በላይክ ጀምሩ። እንዲሁም ቪዲዮን አዳምጣችሁ አስተያየት እንድትሰጡኝ እፈልጋለሁ። መልእክት ለብሩክ ትንሽ ዛሬ እንግዲህ ሀይሚና ብሩክ እንደዚህ እምር ብሎባቸው ድምቅ ብለው መጥተዋል ማለት ነው። እንግዲህ ከትናንትና መንገድ ጉዞ አይታችኋል። ሀይሚ እንግዲህ ሻንጣ ሊዝም እያለች ግርግር ትንሽ ፈጥራ ነበር። ያው እነሱን ዘና ለማድረግ ፈልጋ ነው ብዬ አስባለሁ። እና እንግዲህ ዛሬ በብሩክ ቤት ይመጣሉ ማለት ነው። ጠብቁ፣ ማንም ሰው እንዳይቀር። በጣም ነው የሚያምሩት። አያምሩም? ታዲያ እነዚህን ማን ነው የሚለያቸው? ማንም አይለያቸውም በታምር ማለት ነው። ከእግዚአብሔር በታች እንግዲህ አይለያችሁ ላለው ማለት ነው። እንግዲህ ቪዲዮን ላይክ፣ ሼር፣ ሰብስክራይብ እንዲሁም ቤተሰብ እየሆናችሁ አበረታቶኝ እላለው። አዲሶቹ እጅግ በጣም አመሰግናለው። ቪዲዮን እያያችሁልኝ ነው፣ ቤተሰብም እያረጋችሁ ነው። ለነባሮቹም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ላይክ ሼር እያረጋችሁ ያበረታታችሁኝ ነው። ቪዲዮን ማየታችሁ ካልቀረ ላይክ አድርጉ ማለት ነው። እንዲሁም ቤተሰብ አድርጉኝ። አመሰግናለሁ ስለምታበረታቱኝ። እንግዲህ ወደ ሀሳቤ ገባለሁ ማለት ነው። መልእክትም አለኝ ትንሽ ለብሩክ ማለት ነው። እና ብዙ ጊዜ ለመናገር እየፈለግኩኝ ያው እሱ ብዙ ነገር ያውቃል በሚለው ነገር ግን አንዳንድ የቪዲዮችንም ሊሰሙ ስለሚችሉ ሜቢ ሊሰሙ ስለሚችሉ ጀማሪ ዩቱበር ብንሆንም ይሰማሉ ብዬ አስባለሁ። እና ለብሩክ መልእክት አለኝ ማለት ነው። እንግዲህ ብሩክ እና ሀይሚ እንደምናየው እንደምናያቸው በሚያሳዩን በዚህ በዛሬው ፎቶ ብቻ አየኋቸው፣ በፊዚካሊ ስናያቸው ፍቅረኛሞች እንደሆኑ ነው የምናውቀው እኛ ኦዲየንስ ማለት ነው። ስለዚህ ይሄን አስመልክቶ ደግሞ እኛ ለእነሱ በጣም ክብር አለን፣ እንወዳቸዋለን፣ እናከብራቸዋለን። አንድ ላይ እንዲሆኑ ፍቅራቸው እንዲጸና በጣም እንፈልጋለን ማለት ነው። ስለዚህ ይሄ እንዲሆን እኛ ፍላጎታችን ነው፣ ምኞታችንም ነው። እንዲለያዩ አንፈልግም። በመሀላቸው እንቅፋት እንዲደርስባቸውም እንቅፋት እንዲያገኛቸውም አንፈልግም። ነገር ግን በመሀል አንዳንድ ስህተቶች አሉ፣ እውነት ለመናገር ማለት ነው። ያ ማለት ምንድን ነው? ለምሳሌ ናታን ሀይሚን አፈቀርኩ ብሎ የመጣበት የራሱ አይዲያ አለው ማለት ነው። እሱም የመጣበት መንገድ እንዳለ ሆኖ ምን አይነት ከሀይሚና ከብሩክ ያለውን ሁኔታ ያላቸውን የፍቅር ግንኙነት ምን ያህል ቢረዳ ነው ሀይሚ ከብሩክ ጋር ባለችበት ሰዓት ሀይሚን አፈቅራለሁ ብሎ በይፋ ሊያወጣና ሊናገር የቻለበት ምክንያት ምን አይዲያ ኑሮት ነው? ምንስ የሰማው ነገር ቢኖር ነው? ምንስ አሳማኝ ነገር አለው? ማለት ብሩክና ሀይሚ ፍቅረኛሞች ናቸው ብለን ባለንበት ሰዓት እሱ ሀይሚን አፈቅራታለሁ፣ ሀይሚ እንድትጎዳ አልፈልግም፣ በህይወቷ ደስተኛ ሆና እንድትኖር ፈልጋለሁ ይላል ናታን ማለት ነው። ኦኬ፣ ይሄ እንዳለ ይሁንና ብሩክ ማለት ነው። ብሩክ ለምሳሌ ሀይሚ ይወዳታል፣ በጣም በጣም ይወዳታል፣ በጣም ይወዳታል። በጣም ሌላ ሰው እንኳን እንዲነካበት አንዳንዴ ሀይሚ ቆንጆ ብለው እንኳን እንዲጠሩበት አይፈልግም። ቪዲዮ ሲጠሩ አይታችሁ፣ ቪዲዮ ሲሰሩ አይታችሁ ከሆነ የሆነ ስልክ ሲደውል ምን ሲል ሀይሚን ሀይሚ ቆንጆ ብሎ ሌላ ሰው እንዲጠራበት አይፈልግም ብሩክ። ያ ማለት ይወዳታል፣ ያፈቅራታል። ምንም እንደ ሌሎቹ መጥቶ በሚዲያ መቼም የግድ መናገር የለበትም። ነገር ግን ማስተካከል ያለበት ነገር በጣም ብዙ ነገሮች አሉ ብሩክ ማለት ነው። ማለት ያኔ የሰው ልጅ ፍጹም አይደለም ማለት በጣም ብዙ ነገር የሚወደድ ነገር አለው ብሩክ። ትዕግስተኛ ነው፣ ስርዓቱ፣ አስተዳደጉ፣ ለሴት ልጅ ያለው ክብር፣ በአጠቃላይ ሰው የሰው ልጅ ሰው ስለሆነ ብቻ ያከብራል። ለሴት ልጅም ትልቅ ክብር አለው። ለሴት ልጅ ትልቅ ክብር አለው ሲባል ደግሞ ለፍቅረኛው፣ ለሚወዳት፣ ለሚሳሳላት ለሀይሚ ደግሞ የግድ ለክብሯ መጨነቅ መቻል አለበት። ያ ማለት ምን ለማለት ፈልጌ ነው? አንዳንዴ ብሩክ በሚሰራው ነገር ቲክቶክ ላይ በጣም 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 ከልክ ያለፈ ቪዲዮ የሚሰሩት ቪዲዮ ለምሳሌ የሆነች ልጅ አለች እና ስሟን ካስፈለገ ጠራለሁ። ለሀይሚም ጓደኛ ሆናት እሷ ልጅ ታውቋታላችሁ ብዬ አስባለሁ። ባለፈውም እንግዲህ የሆነ ቦታ ልትሄድ ፕራንክ አድርገዋለች አይደል? ብሩክን አፈቅራለሁ ብላ ያን ፕራንክ ሲያደርግ ራሱ ሀሰን ከልጅቱ ምን አይነት ሪሌሽንሽፕ አይቶ ነው ፕራንክ ሊያደርጋት የቻለ? አንዳንዴ እኮ ሀሰን የሚሰራቸውን ስራዎች እንደ ቀላል እንዳታዩት። ሀሰን ቁም ነገረኛ ነው እውነት ለመናገር
ብሩክን አፈቅረዋለሁ ብለሽ ፕራንክ አድርጊልኝ ብሏታል አይደለ? ያን ጊዜ ፕራንክ ያደረገችው ብሩክ በጊዜው መልሱን መልሷል። እኔ ለአንቺ ምንም አይነት ስሜት የለኝም፣ አንቺ ታላቅ እህቴ ነሽ ብሏል ማለት ነው። አለቀ በቃ ከዚህ ላይ ማለት ነው። ነገር ግን አሁንም ድረስ የሚሰሩት ቪዲዮ አለ ማለት ኦኬ፣ በሁለታቸው ምንም አይነት ነገር የለም በብሩክና በፋፊ ማለት ነው። ስሟን ልጥራ አስፈለገ። ነገር ግን ፋፊም ሀይሚም ጓደኛሽ ናት። ስለዚህ ሀይሚ ጓደኛሽን በመሆኗ መጠን ምናልባት ለሀይሚ ክብር ሲባል ለምትሰሩት ቪዲዮ ልትጠነቀቁ ይገባል። በጣም ከብሩክ ላይ ይሄን ያህል መለጣጠፍ ቪዲዮ ስትሰሩ ይሄን ያህል በጣም ከልክ ያለፈ ነገር ነው የሚታየው። የእውነት እኔ ቪዲዮውን ያንን ፎቶ እንትን አውርጄ ለመስራት ፈልጌ የበለጠ ደግሞ የሰው ስሜት መጉዳት አልፈልግም ብዬ እንደገና ድሊት አረኩት ማለት ነው። ማለት ይሄ ነገር መቆም መቻል አለበት። ብሩክ ለሀይሚ ለስሜቷ መጨነቅ መቻል አለበት እንዴ! ቪዲዮ መስራት ይችላል፣ የፈለገውን ቪዲዮ ከማንም ሰው ጋር መስራት ይችላል። ነገር ግን ለሴቶች እሱ አይን ካልሰጣቸው ካጠገቡ አይደርሱም። እኔ አሁን ለምሳሌ ከምፈልገው ሰው ጋር ለመጫወት ስፈልግ ያጨዋወቴ ልክ ሊኖረው ይገባል እንዴ! በጣም ከልክ ያለፈ መለጣጠፍ፣ ጸጉሩን መያዝ፣ አንገቱ ላይ መሄድ፣ አንገቱን መያዝ ማቀፍ ምናምን ምናምን፣ ይሄ ነገር እኔ ብዙም አልተመቸኝም። እውነት ለመናገር ይሄን የምለው ለብሩክ ነው። ይሄ አይነት አይዲያ የሚቀጥል ከሆነ ማለት ነው፣ ብሩክ በእንደዚህ አይነት አይዲያ ለሀይሚ የማይጨነቅላት ከሆነ ቪዲዮ ሲሰራ ከሴቶች ጋር የመለጣጠፍ ነገር፣ እህቶቼ ናቸው ማለት እህትም ቢሆን የእህትም ልክ አለው። ገባችኋ? ያኔ ቲክቶክ ላይ እኮ ማንም ሰው እያየው ነው እንዴ! ሀይሚም እኮ የዚህን ያህል ሀይሚ የማታደርገውን ነገር ነው ሌሎቹ እያደረጉት ያሉት። እውነቴን ነው የምላችሁ። ለምሳሌ አሁን ሀይሚ ብሩክ ጓደኛዬ ነው ብላ ታስባለች፣ ከእሱ ጋር አብራን አያለች። እሷ እንኳን ይሄን አታደርግም። ይሄን ያክል ለምሳሌ ልትማታ ልትገፈትረው ምናምን ትችላለች እንጂ እንደዚህ ከልክ ያለፈ ሀይሚ ራሱ ተለጣጥፋ ይቻት አላውቅም። እሷ እንኳን ሪል ጓደኛ የተባለችው ማለት ነው። ይሄን ስናገር በጣም ይቅርታ ግን ፋፊም ከሰማሹ ማለት ነው። እና እውነቴን ነው የምላችሁ በጣም ከልክ ያለፈ መለጣጠፍ። ሀይሚ ጓደኛሽ ናት አደለ? ጓደኛሽ እስከሆነች ድረሽ የእሷን ደግሞ ስሜት ልጠብቂ ይገባሻል። ያ ማለት አሁን በሁለታችሁ ማለት እኔ መግባት አልፈልግም፣ ግን ተመልካች እያየ ነው። አንቺና ብሩክ ምንም አይነት ግንኙነት ባይኖራችሁም ሶሻል ሚዲያው እያየ ነው። ከብሩክ ላይ የሚለጣጠፉት ሴቶች ምንድን ናቸው? በቃ እነሱ እንዴ ብሩክ ጓደኛ አለው አይደለ? ብሩክ ጓደኛ ካለው በቃ ለጓደኛው ክብር ሲል ቪዲዮ ሲሰራ እንደዚህ አይነት መለጣጠፍ በጣም ነው እንትን የሚደብረው ማለት ነው። ጸጉራ የብሩክን ጸጉር ማየስ፣ አንገቱን ማቀፍ፣ እንደዚህ በጣም የለለ በቃ የለለ መለጣጠፍ በጣም ያስጠላል። ስለዚህ ይሄንን ነገር ብሩክ ይሄንን ነገር ካልቀረፈ፣ ይሄንን ነገር ካላቆመ ሀይሚ ፈተና ይገጥማታል ማለት ነው። ሀይሚ የሚገጥማት ፈተና ከባድ ነው። ዋጋ ያስከፍላት አለ። ሀይሚ ዋጋ የሚያስከፍላት ለምንድን ነው? ለምሳሌ እንዲህ እያሉ ቀስ እያሉ አይታወቅም ወደ ፍቅር ሊገቡ ይችላሉ። በዛን ሰዓት ሀይሚ ደግሞ ሳታስበው ብሩክን አፍቅራ ሊሆን ይችላል። እና ብሩክን አጣሽ ማለት ደግሞ ሀይሚ ዋጋ ከፈለች ማለት ነው። ዋጋ ያስከፍላታል። ስለዚህ እኔ አሁን ዛሬ ማለት የምፈልገው ቢኖር ናታን በሚሰማው በሚያየው ብሩክ ለሀይሚ ምንም ስሜት የለውም፣ እነሱም ሁለታቸው ስራ ብቻ ነው የምንሰራ ብለው ስለተናገሩ ይሄን ብቻ ይዞ ናታን ለሀይሚ እወዳታለሁ አፈቅራታለሁ ብሎ በቃ ግግም ብሎ መጥቷል ማለት ነው። ናታን የእውነቴን ማፈቅራት ሲያፈላልጋት ቆይቻለሁ፣ ሀይሚን አፈቅራታለሁ ብሏል። ስለዚህ አሁን ለምን አፈቀርክ ሲባል ደግሞ እንደ እነሱ እኮ የተገናኙት ለስራና ለስራ ብቻ ነው የሚባል መልስ አለ። እነሱም የተናገሩት ነገር ስለሆነ ማለት ነው። እዚህ ላይ እነሱ ይፋ ማድረግ አይፈልጉም። ይሄ እንዳለ ሆኖ ነገር ግን ይሄ ባለበት ሰዓት አሁንም ድረስ ብሩክ ማለት ነው ከሌሎች ሴቶች ጋር ቪዲዮ ሲሰራ፣ በተለይ ቲክቶክ ላይ ሲሰራ፣ ከቤቱ ነው እንደዚያ ሶፋ ላይ ምናምን ከሴቶች ጋር እየተለጣጠፉ መስራት። ለምሳሌ ያ ቪዲዮ የተሰራው የሀይሚ የመቶ ሺህ ሰብስክራይብ የተከበረለት ጊዜ ነው። አይቼ እኔ በጣም አዝኛለሁ። ማለት በዚያን ቀን ለመስራት ፈልጌ አይ በደስታቸው ቀንማ ማደፋረስ አልፈልግም ብዬ ነው ድሊት ያረኩት። እና ብሩክ የሚወዳት የሚያፈቅራት የሚጨነቅላት ከሆነ ለሴቶች ሲቀርብ አግባብ ሊኖረው ይገባል። እውነቴን ነው የምላቸው። መቼም እሱ ካልፈቀደላቸውና አይን ካልሰጣቸው እየመጡ ከአንገቱ ላይ የሚወድቁና ጸጉሩን የሚይዙ የሚለጣጠፉ ሴቶች አይኖሩም። እውነቴን ነው የምላቸው። ስለዚህ
ብሩክ ይሄን ነገር ማስተካከል አለበት። ይሄን ነገር ካላስተካከለ በዚህ ከቀጠለ ታዲያ ሀይሚና እነዚያ ምንድን ነው ልዩነታቸው? ሀይሚም ጸጉሩን ትነካለች፣ ትጫወታለች፣ ትደባደባለች። እነዚያም ይጫወታሉ፣ ይደባደባሉ። ምንድን ነው ታዲያ ልዩነቱ? በውጭ የምናየው እኛ ማለት ነው። በምን እንለያቸው? የትኛይቱ ናት ፍቅረኛው? ይቅርታ ይንስልና ይሄን ለማለት ፈልጌ በጣም ውስጤን እያመመኝ ስለሆነ ማለት ነው ይሄን ለማለት የፈለግኩት። ስለዚህ ብሩክ ለሀይሚ ስሜት ሊጨነቅላት ይገባል። ካገኙት ሴቶች ጋር ሁሉም እህቶች ናቸው አይባልም። ሁሉም እህቶቹም ቢሆኑም እንኳን ያጨዋወትና ቪዲዮም ሲሰራ ልክ ሊኖረው ይገባል። ያን ያክል እየተደባደቡ መለጣጠፉ ለሀይሚ ምን ያህል ክብር እንዳለው የሚያሳይ ነው። እና ሁለታቸው ይዋደዳሉ፣ እኛ አይለያቸው ነው የምንል። የእውነት አይለያቸው፣ እንዲለያዩም አንፈልግም።